የህዋቷ የቀድሞ ታጋይ ባለ ዲግሪዋ ቆሎሻጭ ታጋይ ብርሃጽ ባሃ ታጋይ ብርሃጽ ባሃ የዝባዊ ወያኒ ሀርነት ትግራይ ህዋት የተቀላቀለችው በ1973 ዓመተ ምህረት ሲሆን በወቅቱ የ7ኛ ክፍል ትምርቷን አቋርጣ ነው። በወቅቱ ስልጣና በመውሰድም በጭላ ሽራሮ በሌሎች የትግል ሜዳዎች ወላጆቻቸውን በትግል ወቅት ያጡ ህፃናትን አስተምራለች። እናት ሁኜ ተንከባክቢያቸዋለሁ ትላለች። ትግሉ አልጋ በአልጋ እንዳልነበር የምትናገረው ብርሃ ከደርግ መንግስት ጋር በሚደረገው ፍልሚያ ውስጥ መቁሰልና መሞት እንዳለ ቢሆንም ታሞ የአልጋ ቁራኛ መሆንም እንዳለ የራሷን ገጠመኝ በመጥቀስ ትናገራለች። አርኮኳይ በሚባል በረሃ ድንገት አይኔን ታወርኩኝ፣ ሆዴም ተነፋ። አይኖቼ ደም እያነቡ ታጋዮች ለሶስት ወራት በአልጋ ተሸክመውኝ ይንቀሳቀሱ ነበር። ያኔ ገደል ውስጥ ብገባ ብዬ የተመኘሁበት አጋጣሚ ነበር። በታጋዮች እንክብካቤ ግን ታክሜ ድኛለሁ በማለት ያለፈውን ታስታውሳለች። ከሽግግር መንግስት በኋላ ከሰራዊቱ የተቀነሰችው ብርሃ ለወር በተሰፈረላት 270 ብር ያቋረጠችውን ትምህርቷን በመቀጠል 12ኛ ክፍልን አጠናቀቀች። ይከፈለኝ በነበረው ብር እንደ አባትም እናትም ሆኜ ሁለት ልጆቼን በማሳደግ ራሴን በማስተማር በ2000 ዓመተ ምህረት በቋንቋ ዲፕሎማ፣ በ2005 ዓመተ ምህረት ደግሞ በማኔጅመንት የመጀመሪያ ዲግሪ አገኘው ትላለች። በ270 ብር ከሁለት ልጆቿ ጋር ኑሮዋን ስትገፋ የነበረችው ብርሃ በተመረቀችበት የትምህርት ዘርፍም በአመቱ በትግራይ ገቢዎች ቢሮ በ4000 ብር ደሞዝ ተቀጠረች። በዚህ ደሞዟ ኑሮዋ ጣፍጦ ጥሩ ለብሳ ጥሩ ጎርሳ ስትኖር ሌሎች እንደርሷ በትግል በረሃ ብዙ ያሳለፉና በችግር እግር ቶርች የታሰሩ እህቶቿን ለመርዳት እንዳለባት ወሰነች። የምትራብ ታጋይ መኖር የለባትም በሚል መንፈስ በጎ ፈቃደኛ ከሆኑ የቀድሞ ታጋዮች ጋር በመሆን ችግር ውስጥ የወደቁትን ሴት ታጋዮች ለመርዳት የህዋት የእድሜ ባለጸጋ ሴት ታጋዮች ማህበር በሚል በጎ አድራጎት ማህበር አቋቋመች። እናም ማህበሩ የካቲት 10 2008 ዓ.ም ምረት 300 የህወሓት ሴት ታጋዮች አባላትን ይዞ ከክፍሉ ፍትህ ቢሮ እውቅና በማግኘት ተቋቋመ። ማህበሩ ከተቋቋመ በኋላም በወቅቱ የህወሓት ጽፈት ቤት ኃላፊ ከነበሩት አቶ ኢያሱ የድጋፍ ደብዳቤ ተሰጣቸው። እርሷ እንደምትለው ከህዝብ ያገኙትም ተቀባይነት ጥሩ ስለነበረ በመጀመሪያ የገቢ ማሰባሰቢያ መድረጋቸው ብቻ በአንድ ቀን 1.5 ሚሊዮን ብር እንደሚሰጣቸው ቃል ተገባላቸው። ቃል የገቡት ደግሞ የክልሉ መንግስትን ጨምሮ የተለያዩ ባለሀብቶች እንደነበሩ ታስታውሳለች። በመቀሌ ከተማ በተካሄደው የገቢ ማሰባሰቢያና እርዳታ መድረክ በኋላ የማህበሩ መሪዎችና ደጋፊዎች ሁለተኛ የገንዘብ ማሰባሰቢያ መድረክ ለማዘጋጀት ወደ አዲስ አበባ መሩ። አዲስ አበባ ግን የጠበቁት ነገር እንዳልጠበቁት ሆነ። ብርሃጽ ባሃ እንደምትለው የገቢ ማሰባሰቢያ መድረኩ አዲስ አበባ በሚገኘው የህዋ ጽፈት ቤት እንዳይካሄድ እገዳ ገጠመው። በኋላ ወደ ህዋ ጽፈት ቤት ኃላፊ ቢሮ ቢሄዱም አንጀት ጠብ የሚል መልስ ሳያገኙ ጓዛቸውን ሸካክፈው ወደ መቀሌ ተመለሱ። መቀሌ እንደተመለሱ ወደ ህዋት ዋና ጽፈት ቤት በመሄድ ለምን ተከለከልን ብለው መጠየቃቸውን ያስታውሳሉ። ያገኙት መልስ ግን አጭር ነው። ፕሮጀክቱ እናንተ የምትሰሩት አይደለም፣ ዘግተነዋል የሚል። በወቅቱ በጽፈት ቤቱ ሲሰሩ የነበሩት የአሁኑ የማዕከላዊ ዞን አስተዳደር አቶ ኢያሱ ተስፋዬ ግን እኛ ማህበሩ እንዲጠነክር ደብዳቤ በመጻፍ አገዝናቸው እንጂ አልከለከልናቸውም የሚሉትን ነገር ውሸት ነው በማለት ለቢቢሲ ገልጸዋል። ታጋይ ብርሃን እንደምትለው ፓርቲው ሊሰራው የሚገባውን ነገር እኛ በመስራታችን ልታመሰግኑንና ልታበረታቱን በተገባ ነበር ስንላቸው በማህበሩ ስራ አስኪያጆችና በፓርቲው አመራሮች መካከል ውዝግብ ተፈጠረ ትላለች። አለመግባባት እየተካረረ ባለበት ወቅት ብርሃ የአረና ፓርቲ አባል ናት የሚል ወሬ በመወራቱ በማህበሩ አባላት መካከል ክፍፍል ፈጠረ። የአረና አባል ባሉኝ ጊዜ ደነገጥኩኝ፣ ባልሆንኩት ነገር ስሜን ስላጠለሹት አለቀስኩኝ ትላለች። በማህበሩ ውስጥና ውጭ ያለው አለመግባባት የተለያዩ ጉዳዮችን እየመዘዘ ቀጠለ። አስቀድሞ በማህበሩ ዓላማ የተቀመጠው በድህነት ውስጥ የሚኖሩ ሴት ታጋዮችን መርዳት የሚለው ሐሳብ አልተቀበሉትም የምትለው ብርሃ ለምን የህዋት ታጋዮች ሴት አላችሁ ስም ቀይሩ በሚል መጋጨታቸውን ታስታውሳለች። ቀስ በቀስም የማህበሩን ገንዘብ አጥፍታለች በማለት የማህበሩ አባላቱን በማሳደም ከማህበሩ እንዳስወጧት ትናገራለች።
በመጀመሪያ በመቀሌ ከተማ በተካሄደው የገቢ ማሰባሰቢያ መድረካቸው ከተገኘው 1.5 ሚሊዮን ብር 500 ሺህ ብሩ ከትግራይ ክልል ርዕሰ መስተዳድር ቢሮ ቃል የተገባ ነበር። ይሁን እንጂ በህወሓት ጽህፈት ቤት ያሉ ሰዎች ለእኛ በመከልከል በድብቅ ወደ ካዝናቸው እንዲገባ አደረጉ በማለት ከክልል የመንግስት ቢሮ ወደ ህወሓት ጽህፈት ቤት እንዲገባ የተጻፈውን ደብዳቤ እንደ ማስረጃነት ታቀርባለች። ታጋይ ብርሃ ሁኔታውን እንዳሳወቀች ደብዳቤውን የጻፈውን ግለሰብ ሄዳ ያነጋገረች ሲሆን ባለቆቼ ታዝጄ ነው እንዳላት ታስታውሳለች። ሰነዶቹ እጄ ውስጥ እንዳሉ ሲያውቁ አሰሩኝ፣ ከስሬ አባረሩኝ በማለት የደረሰባትን ትናገራለች። የነበራትን ትጥቅ ለመንግስት ብታስረክብም ትጥቅሽን አስረክቢ በሚል መታሰሯ፣ 2000 ብር ሰርቃ ወደ ውጭ ልትጠፋ ነው በማለት በውሸት መከሰሷን፣ ፍርድ ቤት ግን በ10000 ብር ዋስ እንድትፈታ እንዳደረገ ታስረዳለች። ፍርድ ቤቱ ጉዳዩን አጣርቶ ነጻ ቢላትም ጉዳዩን ወደ ጸረ ሙስና ኮሚሽን በመውሰድ በሙስና ተከሰሰች። በኋላም ላይ ጸረ ሙስና ኮሚሽንም ነጻ ነሽ ብሎ አሰናበታት። በአሁኑ ሰዓት የህወሓት የእድሜ ባለጸጋ ሴት ታጋዮች ማህበር ስራ አስኪያጅ የሆኑት ወይዘሮ ዘውዱ ገብሩ ግን የኮሚሽኑ ውሳኔ ልክ እንዳልነበረና እንደማያምኑበትም ለቢቢሲ ገልጸዋል። ማህበራችን ውሳኔውን አይቀበለውም፣ ኮሚሽኑ ያቀረበውን ክስ አይቶታል የሚል እምነት የለንም። ማህበር ነው የሚበልጠው ወይስ ወይዘሮ ብርሃ? ወደ ኮሚሽኑ ቅሬታ አስገብተን ነበር ይላሉ። በአሁኑ ሰዓት በአዲስ አመራር እየተመራ ያለው ማህበሩ ለመጀመሪያ ጊዜ ከተካሄደው የገቢ ማሰባሰቢያ መድረክ በስተቀር ሌላ መድረክ አላዘጋጀም። ለምን የማህበሩ እንቅስቃሴ እንደተቀዛቀዘ ወይዘሮ ዘውዱ ሲናገሩ በአሁኑ ጊዜ በፓርቲውና በክልሉ የሚያሳስብ ሁኔታ ስለተፈጠረ ቀስ ብለን እናየዋለን ሲሉ ይመልሳሉ። በዚህ ጉዳይ ስማቸው የተነሳውንና አሁን ማዕከላዊ ዞን አስተዳደር የሆኑት አቶ እያሱ ተስፋይ ማህበሩ ነጻ ስለሆነ በተነሱ ቅሬታዎች ላይ የማውቀው ጉዳይ የለም፣ ሁሉም ውሸት ነው። እኛ በአቅማችን ስንመክር እና ስናግዛቸው ነበር። የህወሓት ጽህፈት ቤትም ሆነ እኔ በማህበሩ ጉዳይ ውስጥ ገብተን ይህን ድርጊት አድርጉ አታድርጉ አንልም አላልንም ብለዋል። ከትግራይ ክልል ርዕሰ መስተዳድር ቢሮ ለማህበሩ እንዲሰጥ ቃል ስለተገባውና በድብቅ ወደ ህወሓት ጽህፈት ቤት ካዝና ገባ ስለተባለው ግማሽ ሚሊዮን ብር ተጠይቀውም ሲመልሱ በህግ መሰረት ገንዘብ ከመንግስት ወደ ፓርቲ አይገባም፣ ከገባም ስህተት ነው፣ የህወሓት ፋይናንሶችም መጠየቅ ይችላሉ፣ በአጠቃላይ እየተባለ ያለው ነገር ስም ማጥፋት ነው ሲሉም ገልጸዋል። እንደ ቢቢሲ ዘገባ ግን ከትግራይ ክልል ርዕሰ መስተዳድር ቢሮ ለማህበሩ እንዲሰጥ ቃል የተገባው ግማሽ ሚሊዮን ብር ወደ ህወሓት ጽህፈት ቤት ካዝና እንዲመለስ የተጻፈ ደብዳቤ ተመልክቷል። በማህበሩ በተፈጠረው መከፋፈል ምክንያት ራሷን ከማህበሩ አባልነት ያገለለችው ለተርፌ ተስፋይ በበኩሏ የማህበሩ መቋቋም ለመንግስትና ለፓርቲው የሚያግዝ ነበር፣ ይሁን እንጂ ጣልቃ እየገቡ ማህበሩን ስላዳከሙት ከአባልነት ራሴን አግልያለሁ በማለት ብርሃ ጽባ ያጋጠማትን ችግርም በህወሓት አመራር ላይ ያለው ብልሹ አሰራር የሚያሳይ ነው ትላለች። የአመት ረፍት ወስዳ ለማህበሩ ስታተር የነበረችው ታጋይ ብርሃ በመቀጠልም ረፍቷን በማስረዘም ያለ ደሞዝ ገንዘብ ማሰባሰቢያ መድረክ ስታዘጋጅ ነበር። በዚህ መሃልም በማታውቀው ሁኔታ ከመስሪያ ቤት ትግራይ ገቢዎች ቢሮ ደብዳቤ ሳይደርሳት ሌላ ሰው እንደተቀጠረ አወቀች። ህጋዊ ቢሆንም ምክንያቱን ያሳወቁኝ ነበር፣ መልቀቂያ የሚሰጡኝ ነበር፣ ይህ ሁሉ አልሆነም ትላለች። ብራጽባ ሁሉም መንገዶቿ ሲዘጉባት በመቀሌ ጎዳናዎች ቆሎ በመሸጥ ኑሯን እየገፋች ነው። በገንዘብ እጦት ልጄ የሁለተኛ ዓመት የኮሌጅ ትምህርቷን አቋርጣለች በማለት የችግሯን ግዝፈት ታስረዳለች። ቢቢሲ የህወሓት ጽህፈት ቤት ኃላፊን በተደጋጋሚ ለማግኘት ያደረገው ጥረት እንዳልተሳካለት በዘገባው አመላክቷል።